ታቋለህና ራል ክራውን ሃይላንድ የምርጫን ስለጋብ ላንድ ፈረን ታዋቅ በሽተኞች ወደዚህ ወደ ኪነጥበብ የገባህበት ጊዜና ወቅቱን እንደታስታውሰዋለህ መቼ እንደጀመረ? ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የአርት ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና ዓለም እንግዲህ ትሄድ ይሆናል። ግን እንዳጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑ ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት ውስጥ። በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። ቴዲ እንግዲህ አንተ አብዛኞቻችን አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት ከበር ላይ ግጥም ቴዎድሮስ ካሳሁን ዜማ እንደዚህ የተባለ በብዛት ስምህ ወጥቷል። በኋላ እንደገና በዚሁ መጣህ ደግሞ አሁን ግጥምና ዜማ ትሰራለህ። ለእነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃዎች እነማን ናቸው? ዘፈኖች በጥቂቱ እንደው በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አሁን መስመሩን ይዟል ይመስለኛል። እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንዳጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንዳጋጣሚ ስራ ልኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ምድር ዜማዎች ስለለ ነው ለዳዊት ተሰጠው ዜማ የትኛው ነው? ውቤ ከረሜላ ሚል ሀውስ ቤት የሆነ ዘፈን በአይነቱም ትንሽ ሰባት ድምፅ የሚባለው የፈረንጆቹ አይነት ነው። የእኛም ደግሞ አምስት ድምፅ አለበት። ሁለቱ አንድ ላይ ተቀናጅቶ ነው እና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች አሉት ግጥምና ዜማ ናቸው። ካቦ የሚለውን ሪሚክስ ጀምሮ ላስት ይር ልዩ ክብር ነበረን እነሱም ይወዷት ነበር እነታደለ ያን አይዲያ መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት። እሺ አሁን ያው ለራስህ ተሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣቸው። አሁን ደግሞ ያው ራስህን ይዘህ እየወጣ ነው በድምፃዊነት ነ ለዛሬ አንተነትህ እንደ ባለ ውለታዊ ናቸው የምትላቸው እነማን ነው የምታመሰግናቸው ሰዎች አሉ? መቼም እኔ በእኔ በህይወቴ ውስጥ ብዙ የማመሰግናቸው ሰዎች አሉ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማዊት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ ህፃን ጩጬ በማልበዝ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች ወይዘሮ አዳነች ወልደ ገብርኤል እሷ የመጀመሪያ ምልክቴን አየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያችሁ ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበረ ወዲህ አይደለም የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ እንዲሁም የቅርብ ጓደኞቼ በማገባቸው እያስገባው ግጥም ሁሉ እየሞከሩ አሉ እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋይ አብሶ እነዚህን ላመሰግን እወዳለሁ። ሌሎችም አሉ። አዎ ኤክስፕሬስ ባንድ በተለይ መጀመሪያ ውጭ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ነው ህይወት እንዲገባ ብዙም ደስተኛ አልነበረም እና የፋሲካ ሌሊት ነበር ሁሌ ውጭ ማድረው ለመጀመሪያ ጊዜ እንግዲህ ይቅርታ
ይቅርታ አድርጉልኝ። አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እሷን የጀመርኩት። ይቅርታ እንዴት ነው? ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው። እሺ፣ ወደ ሌላው ጥያቄ ልግባ። ቴዲ፣ ሌላው እስኪ ጉድ ሰራችኝ ነው። ጉድ ሰራችኝ የሚል አንድ ስራ አለና ስለዚህ ስለሚለው ስራ ጉድ ሰራችኝ ስለሚለው ሲያጫውተኝ። በዚህ አጋጣሚ እንግዲህ ጉድ ሰራችኝ የሚለው ዘፈን እዚህ ኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራም መሪ፣ አብሰምቻችሁ ታውቃላችሁ። ባለፈው ባይተዋር ነኝ ያልክ፣ አሁን ደግሞ ጉድ ሰራሽኝ እንዴት ነው? ጉድ ይሰራዋል ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ህይወት የሚደርስ ነገር ነው ዘፋኝ የሚዘፍ ነው፣ በእኔ ላይ ደርስ ይችላል። ይሄ ትክክለኛ መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር ሲሪየስ የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን። ኤና ዘድን ቦታ ስናቀያይራቸው ቀልድ ይሆናሉ። ስለዚህ ጉድ ሰራችኝ ለምን አልክ ስል እንደዚህ እንደዚህ ነው ብዬ ከማስረዳት ጨዋታ ለመፍጠር እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ተወሩ በጣም ትደረግጡ ነው። እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትን ብለው። ይቅርታ የሚባለው ደግሞ መቼም ከውስጡ ሰው ላለው ነገር ነው፣ እንደ ይቅርታም ሳይሆን ይሄ ነው መልእክቱ። አንድ መልክ ነው ያለው። ጉድ የሚሰራበት ጊዜም አይደለም አሁን፣ ጥሩ ጊዜ እንዳልሆነ ሁላችንም እናውቃለን። እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደ ዋዛ የሚል ዘፈን አልሰማችሁ? አለግራ ጎንዴ መኖር አልችልም። እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱ ሰዎች በዚህ አጋጣሚ እንደው ለመንገር ፈልጋለሁ። አመሰግናለሁ። እርግጠኛ ነኝ አንድ አጋጣሚ አለኝ። እንደውም በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ ከፋፍሬሽ የሆነ ዕቃ ገዝቼ አንድ አሮጌ ቦልስ ነበረች እሷ ውስጥ ሆኜ ዞር ስል አዩ ሴቶቹ። ደግሞ እዚህ ውስጥ ሆነው ጉድ የምትሰራው አለኝ። እሺ ቴዲ፣ ቅድም ማለት ወደ ወላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደማን ብዙ ደስተኛ አልነበሩም እና ጠፍተህ የሚሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው። አባት በምን ሙያ ላይስ ያሉ ነበሩ? እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል። አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ ሬዲዮ ተከታታይ የነበረ ሰው የፖሊስ ሬዲዮ ጋዜጠኛ ነው፣ ካሳሁን ግርማ ይባላል። እና በጣም ለአባቴ ልዩ ፍቅር አለኝ። በጣም ነው የምወደው፣ በጣም ይወደኛል። እና እንደ አጋጣሚ ሆኖ የዛሬ አመት ገደማ መስከረም ላይ በህይወቱ አልፏል። በህይወቴ እንግዲህ በጣም ትልቅ የምለው ሀዘን የማውቀው ነገር ይሄ ነው። እሺ፣ እንደው በአርቲስትነት በፍቅር ህይወት ላይ የፈጠረው ችግር አለ መቼም? እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 አመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም ገና ነው። ፍቅር ትክክለኛ ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል ሲሪየስ የሆነ ነገር። እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ። አመሰግናለሁ። Thank you.